የትግራይ ክልል የክልላዊ ምርጫውን ለማድረግ ውሳኔ ካሳለፈ ቆየት ብሏል። ይህ ደግሞ ከፌደራሉ መንግስት እንደዚሁም ደግሞ ከፌደሬሽን ምክር ቤት መንገድ የሚጻረር ስለመሆኑ በግልጽ ተቀምጦ የተለያዩ ውይይቶችን ጋብዞ እንደነበር ይታወሳል። የትግራይ ክልል እንግዲህ ቀደም ብሎ በምርጫው ላይ የሚሳተፉ ፓርቲዎችን ይፋ አድርጓል። ከዛም ባለፈ የትግራይ ክልል የምርጫ ስርዓትን በተመረከተ ለውጦች አድርጓል። የህገ መንግስት ማሻሻያዎች አድርጓል። የምክር ቤት መቀመጫ ወንበሮችንም እንደዚሁ ከፍ ማድረጉ ይታወሳል። ከዚሁ ጋር በተገናኘ ሰፋ ያለ መረጃ ይዘን ወደ እናንተ መተናል። በተለይም ከትግራይ ክልል ምርጫ ጋር በተገናኘ በቀጣይ ምናልባትም የትግራይ ክልል ምርጫውን ካካሄደ በኋላ በምን መልኩ ከፌደራል መንግስት ጋር ግንኙነት ይኖራል፣ ከዛም አለፍ ብሎ እንግዲህ በተለይም ከሌሎች ተቃዋሚ ፓርቲዎችና በክልሉ ከሚንቀሳቀሱ ነገር ግን በምርጫው ላይ ከማይወዳደሩ ፓርቲዎች ውስጥ ጋር በምን አይነት መስተጋብር ላይ ይቀጥላል የሚለውን አብረን የምንመለከት ይሆናል። አረናና ትዴፓን የመሰሉ ፓርቲዎች በተለይም ከፌደራሉ መንግስት ጋር መልካም ግንኙነት ቢኖራቸውም ነገር ግን ከትግራይ ክልል ጋር በጭራሽ ትግራይ ገብተን እንዳንንቀሳቀስ ታግደናል፣ በተለይም በዛም የሚገኙ አባሎቻችን ምንም አይነት እንቅስቃሴ እንዳያደርጉ፣ ከዛም ባለፈ እንግዲህ እያንዳንዱ እንቅስቃሴያቸው በገደብ ውስጥ እንዲያልፍ ተደርጓል በሚል ቅሬታ ያቀርባሉ። በምርጫው ላይም እንደማይሳተፉ ቀደም ብለው መግለጻቸው ይታወሳል። ከዛ ባለፈ እንግዲህ በቅርቡ የትግራይን ክልላዊ መንግስት የሚቃወም በተለይም ደግሞ አመራሮቹን ተቃውሞ የቀረበ ፈንቅል የሚል እንቅስቃሴ በወጣቶች ዘንድ መጀመሩ ይታወሳል። የፈንቅል እንቅስቃሴ መሪዎች እንግዲህ በትግራይ ክልል የሚደረገው ምርጫ ሁሉንም የክልሉን ህዝብ የሚወክል አይደለም በማለት በተለይም ደግሞ ጠረፍ አካባቢዎች የሚገኙ ህዝቦችን የማይወክል በመሆኑ ተቀባይነት የለውም፣ ከዛ ባለፈም ከፌደራል መንግስትና ከፌደሬሽን ምክር ቤት ህግጋት አንጻር የሚጻረር በመሆኑ እውን የትግራይ ክልል ምርጫውን የሚያካሂድ ከሆነ ምናልባትም የፌደራል መንግስት ስለመኖሩ ጥርጣሬ ውስጥ እንገባለን ሲሉ መግለጻቸው ይታወሳል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላ ዓለም የምትገኙ ውድ ኢትዮጵያን በሙሉ መግቢያችንን እንዳስረዘም ነው ይገባናል። ነገር ግን ጉዳዩ እጅጉን አሳሳቢ ደረጃ ላይ የደረሰ በመሆኑ ከዛም አለፍ ሲል ደግሞ በተለይም የትግራይ ክልል ከመጪው ማክሰኞ ጀምሮ የምርጫ ቅስቀሳና የምርጫ ክርክር ማካሄድ እንደሚጀምር መግለጹን ተከትሎ ከጊዜ ጋር የሮጥን ከመሆኑ አንጻር ይህ ጉዳይ እጅጉን አሳሳቢ በመሆኑ ነው። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም ሰብስክራይብ ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። አሁንም ደግመን እንደምንለው ለምርጥ ሚዲያ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን በመቀላቀል እንግዲህ በየዕለቱ አዳዲስ መረጃዎች እንዲደርሷችሁ ደግሞ የኖቲፊኬሽን ወይም የደወል ምልክቷን በመጫን ከእኛ ጋር እንድትቆዩ ለማስታወስ እንወዳለን። የትግራይ ክልል ምክር ቤት በክልሉ ህገ መንግስት ላይ ማሻሻያ በማድረግ የምርጫ ስርዓት ለውጥ እንዳደረገና በክልሉ ምክር ቤት ውስጥ ያለው የመቀመጫ ብዛት ላይ 38 በመጨመር ወደ 190 ከፍ እንዲል ማድረጉን መግለጹ ባለፈው ሳምንት የሚታወስ ነው። ምክር ቤቱ በስብሰባው በክልሉ ከዚህ በፊት የነበረውን የአብላጫ ድምፅ የምርጫ ስርዓት በመቀየር በቅይጥ ትይዩ የምርጫ ስርዓት እንዲተካ በማድረግ ተግባራዊ እንደሚያደርገውም ገልጿል። በዚህም እንግዲህ በምክር ቤት ውስጥ ካሉ መቀመጫዎች ውስጥ 80 በመቶዎቹ የአብላጫ ድምፅ ባገኘው የፖለቲካ ድርጅት የሚያዝ ሲሆን 20 በመቶ ደግሞ በተመጣጣኝ ውክልና ለተወዳዳሪ ድርጅቶች እንደሚከፋፈል ተገልጿል። ይህም ማለት እንግዲህ በመጪው ምርጫ በትግራይ በሚደረገው ምርጫ ለምሳሌ ህወሓት የሚያሸንፍ ከሆነ ከክልሉ ምክር ቤት 80 በመቶዎችን የፖለቲካ ድርጅቱ የሚይዝ ይሆናል፣ 20 በመቶ ደግሞ በተመጣጣኝ ውክልና ለተወዳዳሪ ፓርቲዎች የሚከፋፈል ስለመሆኑ ተገልጿል። በክልሉ ከሚገኙ ተፎካካሪ ፓርቲዎች አንዱ የሆነው ሳልሳይ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ ክንፈ ሀዱሽ ከመጀመሪያው ጀምሮ የምርጫ ስርዓቱ መቀየር አለበት የሚል አቋም እንደነበራቸውና ተመጣጣኝ ውክልና እንዲኖር ሀሳብ አቅርበው እንደነበር ለቢቢሲ ተናግረዋል። ይሁን እንጂ ዛሬ ምክር ቤቱ ያጸደቀው በገዢው ፓርቲ የቀረበውን ቅይጥ ትይዩ የምርጫ ስርዓት ነው ሲሉም እንደዚሁ ቅሬታቸውን ገልጸዋል። እንደ ተፎካካሪ ፓርቲ ያቀረቡት ሀሳብም በአዋጁ እንዳልተካተተ ይናገራሉ።
ይህ ተፎካካሪ ፓርቲዎች ወደ ምክር ቤት የሚገቡበትን ድል የሚያጠብና የገዢ ፓርቲ እድል የሚያሰፋ ነው ብለው እንደሚያምኑም ገልጿል። አቶ ክንፈ 38 ወንበር ለሚኖረው 20 በመቶ ውክልና ገዢ ፓርቲ ስለሚወዳደር በምክር ቤቱ የጸደቀው ቅይጥ የምርጫ ስርዓት አካታች እንዳልሆነ እንደሚያስቡ ይናገራሉ። በዚህ የምርጫ ስርዓትም ተጠቃሚ የሚሆነው ገዢ ፓርቲ ነው። እኛ ተፎካካሪ ፓርቲዎች እንደ ገዢ ፓርቲ የተደራጀ መዋቅር የለንም። የመንግስት ሀብት የምንጠቀምበት እድል የለም ሲሉ ምክር ቤቱ በገዢ ፓርቲ በኩል የሚቀርቡ ሐሳቦችን እንደሚያጸድቀው የሚጠበቅ ስለመሆኑ ይገልጻሉ። ክልሉ አካሄደዋለሁ ያለው ምርጫ ፍትሃዊ፣ ነጻና ዲሞክራሲያዊ ለማድረግ የምርጫ ህጉ አካታች መሆንና ሁሉም የፖለቲካ ኃይሎች በመሰረታዊ ጉዳይ የተስማሙበት መሆን ቢኖርበትም የምርጫ ህጉ ግን ይህን ባካተተ መልኩ አይደለም የተዘጋጀው ሲሉ ቅሬታቸውን አቅርበዋል። ከዚህም ባሻገር ገለልተኛ የሆነ የፍትህ ተቋማት መኖር አለባቸው የሚሉት አቶ ክንፈ እስካሁን ባለው ሂደት እነዚህ አካላት ነጻ ናቸው ማለት እንደማይቻል ይናገራሉ። የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር ዶሪ አስገዶም ግን ከዚህ የተለየ ሐሳብ ነው ያላቸው። እርሳቸው እንደሚሉት በክልሉ የተፎካካሪ ፓርቲዎች ቁጥር እየጨመረ በመሆኑ ህጉ መለወጡና ቁጥሩ ከፍ ማለቱ እነርሱን ለማካተት ይጠቅማል ሲሉ ይናገራሉ። ከዚህ በፊት የትግራይን ምክር ቤት ወንበር ሙሉ በሙሉ የያዘው ገዢው ፓርቲ መሆኑን የገለጹት አቶ ዶሪ አሁን ግን በምርጫው ያሸነፈው ፓርቲ አብላጫ መቀመጫ እንዲኖረው ያስችላል ብለዋል። ወደፊት ይህ ቁጥር መሻሻል እንዳለበት አቶ ዶሪ ሐሳባቸውን ሰጥተዋል። በህገ መንግስት ላይ ጥናት የሰሩት ዶክተር አደም ካሴ በክልሉ በተሻሻለው የምርጫ ስርዓትና የምክር ቤት መቀመጫ ተፎካካሪ ፓርቲዎች የተወሰነ ቦታ እንዲያገኙ ያስችላቸዋል ሲል ይናገራሉ። ነገር ግን የሚያሸንፈው ፓርቲ ከ20 በመቶ መቀመጫ ስለሚወስድ ለተፎካካሪ ፓርቲዎቹ ብዙም ለውጥ እንደማያመጣ ይናገራሉ። የምርጫ ህግን የማውጣት ስልጣን የፌደራል መንግስት ነው የሚሉት ዶክተር አደም ያለ ፌደራል መንግስቱ ቀና ይህንን መቀየር ስልጣን አላቸው ወይ የሚለው ወሳኝ ጥያቄ መሆኑን ያነሳሉ። ህገ መንግስቱ የምርጫ ስርዓቱ በአብላጫ ድምጽ የተመሰረተ የሚያደርገው የፌደራል ፓርላማው ብቻ ነው። የክልሎችን በምርጫው ህግ እንዲወጣ ነው የሚወለው። በመሆኑም እንደ ክልል ይህንን ህግ በማውጣት ከህገ መንግስቱ ጋር ይጻረራል ሲሉ ከፌደራል መንግስትም እንደዚሁም ደግሞ ከፌዴሬሽን ምክር ቤት ጋር ከአሁኑ የትግራይ ክልል የፈጠረውን መጻረር ይገልጻሉ። ይሁን እንጂ ክልሎች ይህ ስልጣን ቢሰጣቸው እንደ ራሳቸው ነባራዊ ሁኔታ ምርጫ እንዲያካሄዱና በምክር ቤቱም የተለያዩ አካላትን ማካተት እንዲያስችል ሀሳብ ይሰጣሉ። ምክንያታቸውን ሲያስቀምጡም ለፌዴራል ያለው የምርጫ ስርዓትና ግብአቶች በክልል ካሉት ጋር አንድ አይነት አይደለም ሲሉ ይናገራሉ። በቅርቡ ምርጫውን ለማራዘም የወጣው የህገ መንግስት ትርጓሜም የምርጫ ህግን የማውጣት ስልጣን የፌዴራል መሆኑን ይጠቅሳል ያሉት ዶክተር አደም በመሆኑም ክልሎች ይህንን የማድረግ ስልጣን ቢኖራቸው ክልሉ ያደረገው ጥሩ ጅማሮ ይሆን ነበር ሲሉ ተናግረዋል። በ2007 አገራዊ ምርጫ ገዢ ፓርቲ 100 በመቶ መቀመጫ አግኝቷል። ይህ ማለት ግን 100 በመቶ የህዝብ ድምፅ አግኝቷል ማለት አይደለም። ከ30 በመቶ በላይ ያለውን ድምፅ የተለያዩ ተቃዋሚዎች ናቸው ያገኙት። ነገር ግን አንድም ተቃዋሚ ፓርቲ መቀመጫ አላገኝም በማለት የሚያስታውሱት ዶክተር አደም የምርጫ ስርዓቱ ለውጥ መኖሩ አንድ ፓርቲ በምክር ቤቱ ያለው መቀመጫና በህዝብ ውስጥ ያለው ድጋፍ የማይመጣጠን እንዳይሆን ያደርጋል ብለዋል። በመሆኑም ከዚህ ቀደም ወደዚህ አይነት የምርጫ ስርዓት ጥያቄዎች እንደነበሩ ዶክተር አደም አስታውሷል። ከትግራይ ክልል ምርጫ ወጣ ብለን በተለይም የሐዘን መግለጫ ከትግራይ ክልል ተሰምቷል። በተለይም ከኮሮና ቫይረስ ጋር በተገናኘ ህይወታቸው ያለፈ አንድ ሰው እንደዚሁ ለማስታወስ ወደድን። ዶክተር ፍሳዬ አለም ሰገድ በኮሮና ቫይረስ ምክንያት ህይወታቸው እንዳለፈ ሰምተናል። በአክሱም ዩኒቨርሲቲ የህብረተሰብ ጤና ትምህርት ቤት በኢምፒዲዮሎጂ ትምህርት ክፍል ባልደረብ የነበሩት ዶክተር ፍሳዬ አለም ሰገድ ተባባሪ ፕሮፌሰርም ጭምር ናቸው። የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር በሙያቸው ህብረተሰባቸውን በማገልገል ላይ እያሉ በኮሮና ቫይረስ በሽታ ታሞ የህክምና እርዳታ ሲደረግላቸው ከቆዩ በኋላ በትናንትናው ዕለት ህይወታቸው እንዳለፈ ተነግሯል። ዶክተር ፍሳዬ እንግዲህ በ1970 ዓ.ም በትግራይ ክልል አድዋ ወረዳ ልዩ ስሙ ይሃ በተባለ ቦታ ተወልደው ከአንደኛ ደረጃ እስከ ከፍተኛ የህክምና ትምህርታቸውን በስኬት በመጨረስ በጠቅላላ ሐኪምና
በህብረተሰብ ጤና የኤፒዲሞሎጂ የማስተርስ ትምህርታቸውን እንዳጠናቀቁ ተገልጿል። ዶክተር ፍሳሃ ያለምሰገድ በጅማ ዩኒቨርሲቲ ህብረተሰብ ጤና ኢንስቲትዩት በመምህርነት በተመራማሪነትና ሙያ አማካሪነት ከ1994 እስከ 2011 ዓ.ም ተመረጥ ካገለገሉ በኋላ ከመስከረም 2012 ዓ.ም ጀምሮ ወደ አክሱም ዩኒቨርሲቲ በመዘወር በዩኒቨርሲቲ የህብረተሰብ ጤና ትምህርት ክፍል ሲያገለግሉ መቆየታቸው ተነግሯል። ዶክተር ፍሳሃ ያለምሰገድ የኮሮና ቫይረስ ወረርሽኝ ለመከላከል ለመቆጣጠር በአክሱም ዩኒቨርሲቲ ኮሮና ቫይረስ ፈጣን ግብረ መልስ ቡድን መሪ በመሆን ህዝባቸውን ከቫይረሱ ለመታደግ ሌት ተቀን ሲሰሩ ቆይተው የትግራይ ብሔራዊ ክልላዊ መንግስት ጤና ቢሮ ባደረገላቸው ጥሪ በኮሮና ቫይረስ መረጃ ትንተናና ትንበያ ክፍል በመስራት ላይ ያሉ በኮሮና ቫይረስ ተይዘው ህክምና ሲደረግላቸው ቆይቶ ህይወታቸው እንዳለፈ ሰምተናል። አክሱም ዩኒቨርሲቲም ሆነ የምርጥ ሚዲያ ለቤተሰቦቻቸው፣ ለስራ ባልደረቦቻቸው፣ ለጓደኞቻቸው እንደዚሁም ለመላው የዩኒቨርሲቲ ማህበረሰብ መጽናናትን እንመኛለን። ከምርጥ ሚዲያ እንግዲህ በዋናነት የትግራይ ክልላዊ መንግስትን ምርጫ መሰረት አድርገን ያቀረብነው መረጃ ይሄንን ይመስላል። በተጨማሪ መረጃዎች ተመልሰን እንገናኛለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።